ሰላም ጤና ይስጥልኝ። ከአውደ ጥናት ዝግእዝ ነው። አምላካችን እግዚአብሔር እንኳን ለቅድስተ ቅዱሳን ድንግል ማርያም የመታሰቢያ ጾም ለጾመ ፍልሰታ በሰላም አደረሰን አደረሳችሁ። ዛሬ ፍልሰታ ማለት ምን ማለት እንደሆነ፣ ፍልሰታ የሚለው መሰረታዊ ቃል የትኛው እንደሆነና ግሱን ከመጀመሪያ ጀምሬ በማርባት ከአማርኛ ትርጉሙ ጋር እነግራችኋለሁ። የፍልሰታ ለማርያምን ጾምና ሙሉ ታሪክ በተመለከተ ከዚህ በፊት ያዘጋጀሁትን ሙሉ ትምህርት በአውደ ጥናት ታገኛላችሁ፣ ተከታተሉ። ዛሬ ግን የግስ ትምህርት ነው። በተለይ ለግዕዝ ቋንቋ ተማሪዎች የበለጠ ጠቃሚ ትምህርት ነው። ተከታተሉ። ላይክ፣ ሼር እና ኮሜንት ማድረግንም አትርሱ። ሰናይ ለክሙ ከአውደ ጥናት ዘግእዝ። ፍልሰት ፈለሰ ተሰደደ ከሚለው ግስ የተገኘ ሲሆን ትክክለኛው አጠራር ፍልሰታ ለማርያም የሚለው ነው። ስለዚህ ፍልሰታ ሳይሆን ፍልሰታ ለማርያም፣ ለማርያም የሚለው ቃል መከተል አለበት ትክክለኛ ትርጉሙን እንዲሰጥ ማለት ነው። አገሳሰሱን በተመለከተ እንደሚከተለው እናያለን። ፈለሰ ተሰደደ፣ ይፈልስ ይሰደዳል፣ ይፍልስ ይሰደድ ዘንድ፣ ይፍልስ ይሰደድ። ፈሊስ ፈሊሶት መሰደድ ስደት። ፈላሲ የተሰደደ የሚሰደድ ስደተኛ። ፈላሲያን የተሰደዱ የሚሰደዱ ስደተኞች ለብዙ ወንዶች። ፈላሲት የተሰደደች የምትሰደድ ስደተኛ ለሴት። ፈላሲያት የተሰደዱ የሚሰደዱ ስደተኞች ለብዙ ሴቶች። ፍሉስ የተሰደደ የሚሰደድ ስደተኛ ለወንድ። ፍሉሳን የተሰደዱ የሚሰደዱ ስደተኞች ለብዙ ወንዶች። ፍልስት የተሰደደች የምትሰደድ ስደተኛ ለአንዲት ሴት። ፍሉሳት የተሰደዱ የሚሰደዱ ስደተኞች ለብዙ ሴቶች። ፍልሰት ስደት ማለት ነው። ፍልሰታ ስንል ስደቷ ማለት ነው። የማን ስደት የሚለውን ጥያቄ ለመመለስ ነው ፍልሰታ ለማርያም ማለት ያለብን። ፍልሰታ ብለን ብንናገር ግን ስደቷ ማለት ነው። የማን ስደት መሆኑ ግን አይታወቅም። በመሆኑም ትክክለኛ አጠራሩ ፍልሰታ ለማርያም ነው ማለት ነው። ስለዚህ ፍልሰታ ለማርያም ሲባል ብቻ ነው ትርጉም የሚኖረው ማለት ነው። የማርያም መሰደድ ሲባል ደግሞ የማርያም መሰደድ ወይም የማርያም ስደት ሲባል ቅዱስ ሥጋዋ ከብሔረ ሕያዋን ወደ ቅዱሳን ሐዋርያት፣ ከቅዱሳን ሐዋርያት ደግሞ ወደ ጌቴሴማኒ የመቃብር ቦታ መዘዋወሩን ለማጠየቅ ነው ወይም ለማሳወቅ ነው። ነገር ግን ብቻውን ፍልሰታ ቢባል ትርጉም ሊኖረው አይችልም ማለት ነው። ከእመቤታችን ከቅድስተ ቅዱሳን ድንግል ማርያም በረከትና ረድኤት ያሳትፈን። መልካም ጾመ ፍልሰታ ለማርያም ድንግል። ልዑል አምላክ ማስተዋሉን ያድለን። ከአውደ ጥናት ዘግእዝ